27 27 ቆንጆ ናት፣ ቆንጆ ናት። ሮሃማ ሮሃማ ቆንጆ ናት። ድንብል ድንብል ልጅ ናት፣ ድንብል ልጅ ናት። ለማንኛውም በውስጥ ሰላም ብሏት። ሮሃማ ሮሃማ ኃይለኛ ልጅ ናት፣ ኃይለኛ ልጅ ናት። በእውነት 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 ጎበዝ ልጅ ናት። ወዝወዝ ስታረጋት ከላይ እንደውም በጣም ጥሩ ናት፣ ጥሩ ናት። ማይ ኖላብ ኖላብ እንዴት ነህ? ቀጥል። ሰላም ሞታ፣ እንዴት ነህ? ሴት ነሽ? ይቅርታ ይቅርታ፣ የነመ ቤት ታይትልሽ አበላሽ ታይትልሽ። ምን ማነብ እንደዚህ ያለ ዳሌ ይዘው የሚገቡ አንዳንድ ወንዶች ያለው ለማሳሳት አውቀው የሌላ ሴት ያለው እኮ ባለፈው የወሎ ልጅ ነኝ አስታወስከኝ? እስቲ በቪዲዮ ግብ እናስታውስሽ። ኦኬ፣ የፎቶ ያንቺ ነው? አዎ። ኦ ያችኛዋ፣ አራራራራራ አንቺማ ጎበዝ ነሽ፣ ጎበዝ ነሽ። የት ነው የምትኖሪው? አሁን እዛው ነኝ። ባይ ዘ ዌይ እኔ እናንተ ቤተሰብ ነን፣ ያንተ የቅርብ ቤተሰብ፣ የእኔ ደግሞ በጣም ጓደኛዬ ነው። የት ነው የምትኖሪው? አሁን ያለሁት ከሀገር ውጭ ነው። የት? ዱባይ። ዱባይ ዱባይ ዱባይ። ጓደኛ ናችሁ ከኔ ቤተሰብ ጋር? አዎ። እንደውም ቆይ ከላይ ስትወጣ ደውለን እናወራለን። ተይ እንጂ የእውነት ዱባይ የሚንቀሳቀስ ነው? አዎ። እንግዲህ ያንተ ጓደኛ ያው ማንም ሰው ጓደኛ ሊሆን አይችልም፣ ታውቃለህ። አግብተሻል? አላገባውም። አብራችሁ ነው የምታመሹ? ኖ ኖ ኖ፣ ላይክ ፍሬንድ እኮ ነው ሞጣ። ፍሬንድ ዱባይ ችግር የለውም፣ ችግር የለውም። የአዲስ አበባም ቢሆን አብራችሁ ነው የምታመሹ ነው ያልኩ እንጂ ያንቺ ደግሞ ሌላ ኖላብ ነው ያልኩ። ኖላብ ግን እንዴት አልሽው? ስምሽ አውቄዋለሁ። አይጀግና ነው፣ ጀግና ነው፣ አውቄዋለሁ። አይጀግና ነው፣ አይጀግና ነው። ተዋወቅም ተዋወቅም። ተመችቶሻል ግን ጓደኝነቱ? ኖ ኖ፣ አይደለም፣ ኖርማል ነው ሞጣ። የእውነት ስሬስ መቼ ነው መቼ ነው? አውቀዋለሁ። ጓደ እኔም ወንድም እኔ ጠፍቶኝ ነው። እኔ ነኝ የሚገርምሽ በአንድ ሚስት የተወሰንኩ። እሱማ እናቴዋ እናቴዋ። ለነገሩ ጎበዝ ነው ጎበዝ ነው። ሰላም ትይዋለሽ ግን በየቀኑ አትደበቂ። ጀግና ነው በእውነት ጀግና ነው። አገኘሽ ከበ ምን አግኝቶች ነው? እኔ የገረመኝ ነገር እንዴት ተገናኛችሁ? እህዷ ምንም አይደለም አልኩ እኮ ሞጣ፣ ጀስት ፍሬንድ ነው። እውነት በምን ተገናኛችሁ? እንዴት ተገናኛችሁ? በጣም የገረመኝ በጣም የገረመኝ። ትገናኛለህ? አዎ። ዝነኛም ነዋ፣ ለዚያ ነዋ። አዎ። እንዴት አሁን አወቅከው ማለት ነው? እንዴት ታዲያ ጠፍቶኝ ነው እኔ ጠፍቶኝ ነው። ይሄዳል እና እሱ አሁን ይራራቃሉ ብዬ እኔ ይህን አሁን እንዳለ አይቶ የኔ ወንድም የሚለቀው ይመስለኛል። ለማንኛውም ኖላ፣ ምን አይነት ሙዚቃ ልጋብዝሽ? አንቺማ አንድ ሙዚቃ ልጋብዝሽ እስኪ ሞጣዬ። ደስ ያለህን ይመቸኛል። ወላሂ እስኪ እንዲሁ ደስ ያለኝ ልጋብዝሽ። አይጀግ ነው አይጀግ ነው አይጀግ ነው አይጀግ ነው አይጀግ ነው እኔ በጣም ገርሞኛል በእውነት በእውነት። ባይ ዘ ወይ ወላሂ ፈን ነው የምታደርገኝ ሞጣ። እኔ በጣም ነው የምወደው። በጣም በጣም ፈኒ ጋይ ነኝ። አሁን በጣም ዘፈኒ ጋይ ወልድ ቢባል ከሞጣ በላይ ይኖራል ብዬ አላስብም። ሰው እንደው ብንወራረድ ምናምን ሁል ጊዜ ነው ቁጭ ብዬ ማይክ የእውነት ፕሮግራም ምናምን ይመቸኛል። ኢቨን ስለ ፖለቲካ የምታወራው ነገር እኔ በጣም ነው የምወደው። ቪዲዮ ሽክፈች ቪዲዮ ሽክፈች። እሺ እና አዝንቢልኝ ያሉ ሰዎች ምኑን ነው ብለሽ ነው ታዲያ? አይ እኔማ አዝንቢልኝ ያወቅኩት በእንትና ነው እና ቤት አስጨፍርበት ነው እና ኩባያችሁን ያዙ ኩባያችሁን ያዙ ምናምን ስትል ሰምታታል። ማናት? ቤታዮን አታውቃትም እንዴ? አንቺ ደግሞ ሰው ጥራ ብሉት
ስጋ ቆጥር ብል ስራ ስጋ ብል ትራ ብል ካሉ ጣፊያ እንዳላል ስጋን እኮ ጣፊያ ነው እኮ ስጋ ቁረ እስኪ ስራ የስጋ ብል ትቁጥራ እስኪ አንደኛ ይሉታል ሽንት ስጋንና ሻኛውን ረስቶ ጣፊያ እንዳላል ስጋ ብል ትራ ተብሎ እኮ ነው አሉ ዲው አንደኛ ስጋ ምንድነው ይሉታል ጣፊያ ተውጥራሉት ደግሞ ጭልፋ ካሳ የሰው ስም እኮ ነው ጭልፋ ሰው ጥራ ሲሉት ራሱ መጣ የሚባለውስ እሱማ እሱ አዳ ለአዳሪ ሰው ነው የርጎ ዝንብ ይባል እኔ ምልህ ሞጣዬ ግን ሰውነት በጣም ፍላት ነው ያምራል ምናምን እና ስፖርት ትሰራለህ አይ እንደውም አራት ወር ነኝ አሁን አውሮፓ ከርኩ ጀምሮ አንድ ቀን ስፖርት ቤት ይጃይ ከፍልበታል ከፍየበታል አንድ ቀን ይጃላል እዚያም አልፎ አልፎ ነው የሚሄደው ነበር እንጂ እኔ ስለ ስፖርት ሳይሆን ሴሌክቲቭ ትመርጣለህ ኖ ሴሌክቲቭ የተለዩ ምግቦች ናቸው ምግብ ላይ የመረጥክ ነው የምትመገበው የሚመችንም አይመችም one times within 24 hours ይላል ፈረንጅ ካራባት አርጎ እንግሊዘኛ የሚያስተምር ሰው እየመጣለ ፔንቴ ነው ምንድን ነው እሱ ሰውዬ This wise his friend is never die. That means sit on the table under the baby is see you. አላየ ምን አንድ ሰው ይቆመጥ እኔ እንግሊዘኛን በቃ ድፍረት ያዩ በዚያ ሰው ይ እና ይላል መሰለ ፈረንጃን ኦኬ sit nobody with the chair and you sit there no girlfriend and boyfriend ያ ማለት ምን ይመስላል ሁሉ ጊዜ ከወንበር ወይ ከሶፋ ጎን የማታስቀምጣት ልጅ ከሌለችህ አንተ girlfriend ወይ boyfriend ፈልግ ማለት ነው አላ እንጂ አንድ መፈልግ ይልክልሻል በጣም አይለኛ ሰው ይራልክልኝ አይለኛ ተናጋሪ ነው ተናጋሪ ነው ዘ ቤቢ ኢዝ አንደር ቴብል ያለው ሰውዬ ማለት ታታታታታታታ ያለችውንስ ቪዲዮ የሰራችበት ናይታ መሰለሽ ኢፍ ዘ ማን ሲት ኦን ዘ ቼር ዘ ቤቢ ኢዝ አንደር ዘ ቴብል ማለት ምን መሰለ ፈረንጅ ይሄን ይላል ሲተርት ነው አለ ሰው ያላቅሙ ህፃን ሆኖ ሳለ በሰው ወንበር ላይ በተላላቅ ዳኞች ወንበር ላይ ይቀመጣል under the baby the sitting the under the table